ሁላችሁ ነው አላችሁት። ከጀዋር መሐመድ ላይ ወረድ፣ ከአህመዲን ጀበል ወረድ፣ ከጸጋዬ አራርሳ ወረድ፣ ከበቀሌ ገርባ ላይ ካልወረዳችሁ ትልቅ እርምጃ እናንተ ላይ እንወስዳለን። ትልቅ ሲባል ኦሮሚያ ክልል ውስጥ ያለ አማራ ትንሽ አይደለም፣ 10 ሚሊዮን አዳምጡ። ፊንፊኔ የኛ መሆኑን ታውቃላችሁ። ከድሮ ጀምራችሁ ድሮ እኛን ጭፍጭፍ አድርጋችሁ ገላችሁ ነው። ከጀዋር መሐመድ ላይ አንዲት ከጀዋር መሐመድ ላይ ብልቅ ሰባሪ ከጀዋር መሐመድ ላይ ካልወረዳችሁ ከጀዋር መሐመድ ላይ ካልወረድክ ጀዋር መሐመድን ስሙን እንኳን ስሙን ካልጨረ በኦሮሞ ስም በኦሮሞ አይመታል ማለት ነው። በጀዋር መሐመድ መጣ ማለት በኦሮሞ መጣል ማለት ካሁን በኋላ ኢትዮጵያን የሚያስተዳድረው ጀዋር መሐመድ ነው። ጀዋር መሐመድ ነው ኢትዮጵያን የሚያስተዳድረው። በቀሌ ገርባ ነው ኢትዮጵያን የሚያስተዳድረው። በቀሌ ገርባ ነው ኢትዮጵያን የሚያስተዳድረው። ምልክ ሰፋሪ ካሁን በኋላ ጀዋር መሐመድን ከረከ እንደዚህ ያደርጋሉ። ቡቃታሞች ቢች ታቁም። ካሁን በኋላ ከጀዋር መሐመድ ላይ ከጀዋር መሐመድ ላይ ካሁን በኋላ ውረቁ። ምልክ ሰፋሪ ሞታለሁ እዚህ ላይ።